የዚህ ዓለም ጥበብ እጅግ ይፎክራል። ሳይንስ፣ ቴክኖሎጂ፣ የኢኮኖሚ ጉልበት ባቅሙ ያቀራራል። የኢየሱስን ሥራ የመስቀሉን ሥራ ሞኝነት እያለ ብልጦኛለሁ ብሎ ዓለም ተታለለ። እስኪን ፈትሸው የዓለምን ዕውቀት ድንፋታ ፉከራ። እግዚአብሔር ነው ሳይንስ ዓለምን የሚገዛ? እውነቱ ይጣራ ይጣራ። አንዱ የሳይንስ አይነት ባዮሎጂ የሚሉት ቦታ የተሰጠው ጠበብቶቹን ሁሉ ገንዘብ የሚያስግጠው የሚያስቦጠቡጠው አለው ካሪኩለም አለው ፍልስፍና ሪፕሮዳክሽን የሚሏት ፎርሙላ የወንድና የሴት ዘረመል ተዳቅሎ ዲኤንኤው ቲሹ ፈርትላይዝ ሆኖ ሕፃን ይፈጠራል በሴት ልጅ ማህፀን። ከዚህ ሌላ ውጪ ፍጹምም አይሆን ብለው ደመደሙ ዶክተሮቹ ሁሉ ፕሮፌሰሮቹ። ሌላ ሐሳብ ከመጣ ዘርጥጠው ሊተቹ። ታዲያ ይሄ ኢየሱስ ፍልስፍናን ሽሮ በማርያም ማህፀን ያውም ከድንግሏ በመንፈሱ አድሮ ጌታ ተወለደ ሆነ የሰው ልጅ ለዓለም መድኃኒት ይነገር አዋጅ። አንቺ የዓለም ጥበብ ዝባይ አታቅራሪ የምን ዲኤንኤ የምን ላብራቶሪ አባቱ የመንፈስ እናቱ የሰው ልጅ ጌታ ሞኝ አርጎሻል አንቺ ባዮሎጂ። ሌላው የዓለምን ዕውቀት የተቆጣጠረው ብዙ ስሌት ያለው ማቴማቲክስ ነው ኢኮኖሚክስ ነው። ቁጥሮችና ብሮች ተደምረው ተቀንሰው ተባስተው ተካፍለው ቢሆኑ ቢፈጥሩ አክሲዮን፣ ኢንሹራንስ፣ አካውንቲንግ፣ አካውንታንት ይሄ ሁሉ ነገር ቢሆንም ኢምፖርታንት ደግሞ ይፈጠራል የኢኮኖሚ ግሽበት። አቤት ማስ የሚሉት ጣጣ የበዛበት ደቀ መዛሙርቱ ጥያቄ ያመጡለት ለጌታ ለኢየሱስ አረ ችግር አለ ኢኮኖሚ ቀውስ ያለን 2.5 እንጀራ ነው የተከተለን ህዝብ 5000 እኮ ነው ብለው ቢጠይቁ እነ ጴጥሮስ ጌታ በእነሱ ሐሳብ አላለውም ደስ። 2 እና 5 ሲደመር ስሌቱ ኢዚፋልቱ 7 ይሆናል ውጤቱ። ጌታን አያስፈራው ይሄ ካልኩሌሽን ታምር የተባለ ታምር የሚያደርግ አሏ ድንግ ማሽን። ጌታም አነሳና ወደ ላይ እጆቹን አባስቶ ሰጣቸው አበላቸው ህዝቡን። ህዝቡ ሁሉ ጠግቦ 12 መሶብ ተሰበሰበና ይወራ ጀመረ የክርስቶስ ዝና። አረ ማን ያሸንፈዋል ጌታ ኢየሱስን? ማን ያሸንፈዋል ጌታ ኢየሱስን? ሞኝ አርጎታል እርኮ ማቴማቲክሱን ኢኮኖሚክሱን። አለ ሌላ ደግሞ ፊዚክስ የሚሉት የዓለም ጠቢባኖች በጣም የሚመኩበት እሱም እንደሌላው አለው ካልኩሌሽን ጽፈው ያስቀመጡት እና አነስታይን እና አሪስቶትል ኒውትሮን ፕሩቶን ማስ ኦቨር ዴንሲቲ ሴንትሪፊጋል ፎርስ ኤንድ ዘን ግራቪቲ ተጽፈውልናል ያውም በኳሊቲ። ታዲያ ይሄ ኢየሱስ የዓለምን ጥበብ ሞኝ ሊያደርግ ወዶ ጉልበቱን ገለጠ ባህር ላይ ተራምዶ። በዓለም ፍልስፍና በፊዚክሱ ቀመር የሰው ልጅ ባህር ላይ አይራመድም ነበር። አንቺ ዓለም ጥበብ ምን ትሆኚ እስቲ? ጌታ ፊት አይሰራም ማስ ኦቨር ዴንሲቲ ጌታ ሞኝ አድርጎሻል ወየ ፊዚክስ ወየ አንቺ ግራቪቲ። አለ ሌላ ደግሞ የሚባል ኬሚስትሪ መጽሐፍም አለው ትልቅ ዲክሽነሪ እሱም እንደሌላው አለው ባለሙያ በፍልስፍናውም ይለያል ከነዚያ። ፊልትሬሽን፣ ዲስትሌሽን፣ ፈርመንቴሽን፣ ሪያክሽን ናቸው ቋንቋዎቹ ናቸው ፊደሎቹ። ኬሚስት ይባላሉ ባለሙያዎቹ አሲዱን ከፈሳሽ ሰልፈሩን ከካርቦን ኦክሲጅኑን ከጋዝ እየደባለቁ እየቀላቀሉ እየቀላቀሉ እየደባለቁ እነዚህ ኬሚስቶች በጣም ተራቀቁ። የኢየሱስ ጥበብ ግን አቻ የሌለው የዓለምን ጥበብ ጉድ አደረገው። ቃና ዘገሊላ ተገኝቶ ሰርግ ቤት እድምተኛ ሆኖ ከተሰየመበት ወይን ጠጅ አለቀ። አሳዳሪዎቹ በጣም ተጨነቁ። መልአክ የማይጠፋው ከኢየሱስ ዘንድ ሄደው መፍትሄ ጠየቁ። ጌታም እንዲህ አለ ደጅ ያሉትን ጋኖች በውሃ ሙሏቸው። እነሱም ታዘዙ ውሃ ሞሉባቸው። ከሞሉት በኋላ ቀርታችሁ አጠጡ ብሎ አዘዛቸው። አሁን በምን ሂሳብ ቤቱ ካልኩሌሽን በኬሚስቶች ቀመር ቤትኛው ሪያክሽን ባዶን ስራ ውስጥ ንጹህ ውሃ ገብቶ ወይን ጠጅ ሊሆን ኧረ አይሆንም ከቶ። ለጌታ ግን ሆነ ለኢየሱስ ግን ሆነ ያማረ ወይን ጠጅ የሌለው ቅራሪ። ጌታ ሞኝ አርጓታል ይችን ኬሚስትሪ።
አለ ሌላ ደግሞ እጅጉን አስፈሪ የረቀቀ ሳይንስ የሚባል ሚሊተሪ ታንክና ሚሳኤል ቤምና ሮኬት አስፈላጊ ናቸው ለሳይንሱ ስኬት ራዳሩ ይቃኛል ከላይ ወደ ጎን ከተት ያውጃሉ እነ ፔንታጎን ኒኩለር ብለው ሰሩ መፍቴ እንዲሆናቸው ኒኩለሩ ራሱ ስጋት ሆነባቸው ሲሮጡ የታጠቁ ሲሮጡ ተፈቶ ጦርነቱ በዛ ሰላማይ ተገኝቶ የጌታ ጦርነት ከነዚህ ይለያል እሱ እኮ ጀግና ነው የሃያላን ሃያል ነገር ሲፈላልክ ከጠላት ጋራ ችፖ ያስለኩሳል በቀበሮ ጭራ ወደ አንተ ቢዞር የጠላት መንጋ አንድ ሺ ገዳይ ባንዲት መንጋጋ ብልባስ ፎክራል እግዚአብሔር ቅባት ደቡሉን አንበሳ ያስገነጣጥላል ልክ እንደ ጠቦት የቃል ኪዳኑ ህዝብ በሰይፍ ሊቀጡ ሁለት ነገስታቶች ተጠራርተው ወጡ እግዚአብሔር ነደፈ አንድ ስትራቴጂ ቀበሩልኝ አለ ዝማሬ ፈንጂ ቸር ነውና ምረቱ ለዘላለም ነውና ሲሉ ባሪያዎቹ ጌጠኛ ልብስ ለብሰው መዘምራኖቹ ዝማሬ ቢያሰሙ ወንዶቹ ሴቶቹ ከላይ ከአርያም ቀጭን ትዛዝ ወጣ ድብቅ ጦሩን ልኮ ጠላቶቹን ቀጣ በጎልያድ ድንፋታ ልቧ ሁሉ ወርዶ የጦርነት ወኔ ጀግንነቷ ወርዶ እስራኤል ብትፈራው ውስጧ ተርበድብዶ እግዚአብሔር ላከላት የረኛ ኮማንዶ ዱፕ ዱፕ ያለ እንደ በረዶ በልጅነቱ በረሃ ለምዶ የአባቱን በጎች ከዱር አግዶ አንበሳና ድብ ገንጥሎ አሳዶ በበቀል ቅባት በቀል አንድዶ እንደ ልቤውን የእሴ ልጅ ዳዊትን ሰዶ የጎልያድን ዛቻ ሊያረገው ተረት ታናሹ እረኛ መጣላ ፓረንት አፕሩፍ ሲያደርገው ያኔ ተማረውን በዛ ምድረ በዳ ገንጥሎ ሊጥለው ጎልያድ የሚሉትን ይህንን ግብዳ ወንጭፉን ሰንዝሮ ግንባሩን ከፈተው ልክ እንደ ሜሪንዳ ካርባው ቀንና ሌት አስፈሪ ፍጥጫ ሲገላግላቸው ካርባው ቀንና ሌት የጎልያድ ድንፋታ አረፉ ሲላቸው በስናይፈር ሳይሆን ባንዲት ትንሽ ጠጠር ጌም ኦቨር አላቸው እግዚአብሔር ታላቅ ነው በምድር በሰማይ ገናና ሁሉ እንቻይ ማረጉም የልሻዳይ